ሜድ ኢን ከፕላሳ ሚዲያ እንግዲህ ዛሬ የማሳያችሁ ወደ ኤምሲ ወሄድ ብዬ አዳዲስ የተሰሩ መንገዶችን ፎቆችን የባቡር ሀዲዱን እናያለን። ምክንያቱም ወደዛ በኩል በጣም ከበፊቱ በጣም ተለውጧል። ሳይልኝ ያለውጥ አለበት በጣም አምሮበታል። እና ደግሞ አሁን ሰሞኑን ብዙ አዲስ ነገር እንደ ኒው ቲንግ ሰዎች እየተጠቀሙ ያሉት ጋስ ሞል ውስጥ አዲስ ፖፕኮርን መጥቷልና እኔ ራሱ በጣም ኤክሳይትድ ሆኛለሁ እሱን ሄጄ ለማየት። እንግዲህ አዲስ አበባችን ውስጥ ሁልጊዜም በየለቱ አዳዲስ ነገሮች አዳዲስ የሆኑ ብዙ አይነት ነገሮች እየመጡ ይገኛሉ። እስቲ አሁን እኔም ቼክ አረጋለሁ ሄጄ አብረን የጋስት ሞል እንግዲህ ወደ ላይ እየወጣ ነው። ከላይ ወደ ታች አስጎበኛችኋለሁ። ጋይሶች ጋስት 10ኛ ፎቅ ላይ ነው ያለሁት። እንግዲህ እዩት ከተማውን እንዴት እንደሚያሳይ 10ኛ ፎቅ ላይ በቃ እንዳለ ቪው ነው የሚታየው። በጣም ነው የሚያምረው። እስቲ እዩት ብሮ ንገሪያቸው እንጂ ምንም የሌለበት ቦታ እንደመጣሽ ነው የሰራሽ። እንግዲህ ለሞክራው ነው እንግዲህ
ኬፕ ገብቼ ላይክ የመጀመሪያውን ሩም ከባልደረባዎቼ ጋር ገብቼ የመጀመሪያውን ሩም እንኳን ሩም በቃ ማለፍ አልቻልኩም። በጣም ነው የሚያስፈራው። በጣም እኔ ፊልም ላይ እንደምናየው ነው በቃ ሁሉ ነገሩ የተሰራው። በጣም ነው የሚያስደነግጠው። እኔ አልቻልኩም ላይክ የመጀመሪያውን አስደንጋጭ ሰው እየታየው በኋላ ጌሙን አቋርጬታለሁ። አብሮኝም ባልደረባዎቼ ግን አብሮኝ የሚሰሩት ላይክ ሁለት አራት በር ነበር ማለት የነበረባቸው ሁለት በር ከፍተው አልቻሉም። እነሱ ራሱ በጣም ፈርተው ወጥተዋል። እንግዲህ ጋስሙል ሁሉም ነገር አለው ደስ ይላል። እኔ ግን አሁን ዘ ወርስት ኤክስፒሪየንስ ነው ያሳለፍኩት በጣም በጣም በሚያስደነግጥ መልኩ ማለት ነው። እንግዲህ የቀረውን ደግሞ አብረን እናያለን። ዋው እንግዲህ ውዴ ብላሳ ሚገ ተመልካቹ ሰው ሁሉም የተለቀቀበት የጋስት ፓፖርን ምን ፓፖርን የሚባል ፓፖርን ነው እየበላ ያሉት ያበደ ኦም ናም ተለም ቢዋ በጣም ቤታችሁን አጥቀመዳደል ነው ማለት ነው። አራ ተቀምጠን እናርገው ይሄ ቢዋ ነው ለሰፋ ተቀምጠ ከሱ ጋርሳ ሲቢኒ ያ በጣም አመሰግናለሁ። እዚህ ጋር አበላሸርባችሁ ያዩ እንደዚህ ነው። ምን እንዳለ አላህ ይስጥ።